በእውነት አሳድገን ጌታ ሆይ በፍቅር በከንቱ መታበያችን ይቅር በእውነት አሳድገን ጌታ ሆይ በፍቅር በክርስትናችን ዕድሜ ቆጥረን በልምምዳችን ኮርተን በትሕትና መማሩ ቀረና ዕድገታችን ቆመታብንና በእውነት አሳድገን ጌታ ሆይ በፍቅር በከንቱ መታበያችን ይቅር በእውነት አሳድገን ጌታ ሆይ በፍቅር ባስተያየታችን ጠቢባንን ትንኝን እናጥራለን ራሳችንን ማንሳት ሳይቻለን የሌላውን ጎድፍ እናያለን በእውነት አሳድገን ጌታ ሆይ በፍቅር በከንቱ መታበያችን ይቅር በእውነት አሳድገን ጌታ ሆይ በፍቅር ማደጋችንን እዩልን እያልን በከንቱም እየታበይን አንተንም በዚህ ያሳዘንን ሳይታወቀን ስንቶችን ጎዳን በእውነት አሳድገን ጌታ ሆይ በፍቅር በከንቱ መታበያችን ይቅር በእውነት አሳድገን ጌታ ሆይ በፍቅር የምንማረው የተገለጠ ዕድገት ይኑረን በሚል ርዕስ በተከታታይ በመከፋፈል የተለያዩ ርዕሳዊ ጉዳዮችን ይዘን እንማራለን። አንደኛ ጢሞቴዎስን አብረን እናንብበው። ምዕራፍ 4 ከ15 እስከ 16 ተያያዥነት ስላለው ከቁጥር 11 ጀምሮ ያለውን አብረን እናንብብ። ይህንን እዘዝና አስተምር፣ በንጽህናም ለሚያምኑት ምሳሌ ይሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። የፈለግኩት ቃል ይህ ነው። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 እስከ 16። የተገለጠ ዕድገት ስንል የሚታይ ፍሬ ማለታችን ነው። የተገለጠ ዕድገት ስንል የሚታይ ፍሬ ማለታችን ነው። የተገለጠ ዕድገት ከሁሉም አቅጣጫ የሚታይ ዕድገት ማለት ነው። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ ማደግህ በነገር ሁሉ እንዲገለጥ ይለዋል። ከኔ ጋር ናችሁ አይደል? ማደግህ በምን እንዲገለጥ? በምን ሁሉ? በነገር ሁሉ እንዲገለጥ ይህንን መንበር አስብ ሲለው ጢሞቴዎስ የተገለጠ ዕድገት እንዲኖረው የተፈለገ መሆኑን መረዳት ያስችለናል። የተገለጠ ዕድገት አከራካሪ ያልሆነ ግልጽ ያለ ዕድገቱን በተጨባጭ የሚያሳይ እየሰማችሁኝ ነው አይደል? የተገለጠ ዕድገት ማለት አከራካሪ ያልሆነ ግልጽ ያለ ዕድገቱን በተጨባጭ የሚያሳይ
መረጃ ያለው ዕድገት ማለት ነው። ግልጽ ያለ የማያከራክር ተጨባጭ ማስረጃ ያለው ዕድገት እንዲኖረው እንደተፈለገ ያስረዳል። የተገለጠ የሚታይ ዕድገት ዝም ብሎ የሚመጣ ሳይሆን ማደግ በፈለግንበት ነገር ላይ ሁሉ የእኛን ድርሻ ይፈልጋል። የተገለጠ ዕድገት ከተለወጠ ልብ ይመነጫል። መነሻው የዕድገት መነሻው የተለወጠ ምንድን ነው? ልብ ነው። ዕድገት ስንል ለውጣችንን ማለት ነው። የዕድገት ትርጉሙ ለውጥ ነው። አንድ ሰው ተለውጧል ከተባለ አድጓል ወይም እያደገ ነው ያለው የሚለውን ትርጉም ሊይዝ ይችላል። ለውጥ ደግሞ ትኩረትን፣ ልምምድን፣ ጥንቃቄን፣ ጽናትን የሚጠይቅ ነገር ነው። ሰማችሁ? ለውጥ ትኩረትን፣ ልምምድን፣ ጥንቃቄን፣ ጽናትን የሚጠይቅ ነገር ነው። ስለዚህ በእነዚህ አራት ነገሮች ላይ ተመስርተን ለዕድገት ስለምናደርገው ትኩረት፣ ለዕድገት ማድረግ ስለሚገባን ልምምድ፣ ዕድገታችን እንዳይደናቀፍ ስለምናደርገው ጥንቃቄና ዕድገታችንን የሚፈታተኑ ችግሮችን ለማለፍ ስለሚያስፈልገን ጽናት በዚህ አስተምሮ ውስጥ እንማራለን። ለምንድን ነው ስለተገለጠ ዕድገት ልታስተምረን የፈለግከው የሚል ጥያቄ ወደ አእምሯችሁ ከመጣ ይህን ላስተምር የፈለግኩበትን ዓላማ ልገልጽላችሁ ፈልጋለሁ። ዓላማ አለ። ይህን የምንማርበት ግልጽ ዓላማ አለ። ምንድናቸው ዓላማዎች ስትሉኝ፣ ወይም የምንማርበት ወይም ቤተክርስቲያን ይህንን ልታስተምር የፈለገችበት ዓላማ በአማኞችና በአገልጋዮች መንፈሳዊ ሕይወት እና ምድራዊ ኑሮ ውስጥ ዕድገትን ለማምጣት ለዕድገትና ለለውጥ ትኩረት መስጠት እንዲችሉ ለመርዳት ነው የምናስተምረው። አሜን። በአማኞቹ መንፈሳዊ ሕይወትና ምድራዊ ኑሮ ሕይወት ውስጥ እንዲሁም በአገልጋዮች ዕድገትን ለማምጣት ለዕድገትና ለለውጥ ትኩረት መስጠት እንዲችሉ ለመርዳት ስለምንፈልግ ነው። ሌላው ዓላማችን አማኞችና አገልጋዮችን በዕድገት ጎዳና ላይ ወደ ዕድገት የሚመሩ ልምምዶችን ማድረግ እንዲችሉ ስለተገቢ ልምምዶች ለመምከር ነው። ምን ስለሚያመጡ ልምምዶች? ዕድገት ስለሚያመጡ ልምምዶች ምክር ለመስጠት ነው። ሶስተኛው ዓላማዬ አማኞችና አገልጋዮች ዕድገትን ሊያጠፉ ከሚችሉ ነገሮች ለመጠበቅ ምን አይነት ጥንቃቄን ማድረግ እንዳለባቸው ለመምከር ነው። ዕድገት ምን እንዳይጠፋ ዕድገትን ሊያጠፉ የሚችሉ ነገሮች አውቀው ዕድገቱ ቀጣይነት ያለው እንዲሆን ምክር ለመስጠት ነው። አራተኛው ዓላማዬ አማኞችና አገልጋዮች ወደ ተፈለገው የዕድገት ከፍታ ለመድረስ መጽናት እንዲችሉ የጽናትን አስፈላጊነትና የጽናትን እውነታ ለማሳየትና ለመምከር ነው። መጽናት። የመጨረሻው ዓላማዬ የዕድገት ሁሉ ምንጭና መሠረት ከሆነው ከመንፈስ ቅዱስ ጋር የተቆራኘ ሕይወትን በመያዝ የክርስቶስ ቤተክርስቲያን ማደግ በሚያስፈልጋት ነገር ሁሉ በሁሉም አቅጣጫ ማደግ እንድትችል ለመምከር ነው። ክብር ለእግዚአብሔር ይሁን። ከዚህ ውጪ ሌላ ዓላማ የለም። እነዚህ ዓላማዎች ላይ ነው የምንሰራው። በዛ ውስጥ የምናብራራቸው የምንሰጣቸው ምሳሌዎችና ዝርዝር ነጥቦች ሁሉ ወደ እነዚህ ዓላማዎች እኔና እናንተን የሚገፉ ናቸው። ስለዚህ በአራት ክፍል ከፍለን ይህንን ትምህርት እንማራለን። የመጀመሪያው ክፍል
ለለውጥ ወይም ለዕድገት ትኩረት እንስጥ የሚል ይሆናል። ለለውጥ ወይም ለዕድገት ትኩረት እንስጥ የሚል ይሆናል። ክፍል 1 ርዕሳችን ለለውጥ ወይም ለዕድገት ትኩረት እንስጥ የሚል ይሆናል። አንደኛ ጢሞቴዎስ 4:15 ላይ ማደግህ በነገር ሁሉ እንዲገለጥ ምን አስብ ይላል? ይሄን አስብ ይላል። ይህንን አስብ። ይህን አስብ የሚለው ለዚህ ጉዳይ ምን ስጥ ማለቱ ነው? ትኩረት ስጥ ማለቱ ነው። ሐዋርያው ጳውሎስ ለጢሞቴዎስ ማደግህ በነገር ሁሉ እንዲገለጥ ይህን አስብ ሲል ዕድገት ሐሳባችንን ይፈልጋል ማለት ነው። ዕድገት ሐሳባችንን ይፈልጋል ማለት ነው። እንደዚሁም ለውጥ በሕይወት በኑሯችን እንዲመጣ ልናስባቸውና ትኩረት ልንሰጣቸው የሚገቡ ነገሮች አሉ ማለቱ ነው። እንደዚሁም በለውጥ ዕድገት ላይ ስለሚገኘው ጥቅም የተረዳን መሆን አለብን። ለዚህም ነው ይህንን መንበር አስብ የሚለው። ስለዚህ ለዕድገት ወይም ለለውጥ ትኩረት እንስጥ የሚለውን መሰረታዊ ሀሳብ የያዘው ሀሳብ ይህን አስብ የሚለው ትኩረት ስጥ ማለቱ ነው። ለዚህ ጉዳይ ቸልተኛ አትሁን ማለቱ ነው። ስለዚህ ለውጥ ወይም ዕድገት ዝም ብሎ አይመጣም። ለለውጥ ወይም ዕድገትን ለሚያመጡ ጉዳዮች ምን መስጠት ይፈልጋል? ትኩረትን መስጠት ይፈልጋል። ስለዚህ በዚህ ክፍል 1 ትምህርታችን ስር 3 ትምህርታዊ ርዕሶችን በማንሳት መማር የሚገቡንን ቁም ነገሮች በእነዚህ ተከታታይ 3 ሳምንት ውስጥ እንማራለን። ትኩረት ስለመስጠት፣ ለለውጥ ወይም ለዕድገት ትኩረት ስለመስጠት። በክፍል 1 ትምህርት 1 ርዕሳችን ላይ ጥሩ አስተሳሰብ የለውጥ መሠረት ነው። ጥሩ አስተሳሰብ የለውጥ ምንድን ነው? መሠረት ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 11 እስከ 12 አብረን እናነባለን። አንደኛ ቆሮንቶስ 13 ከቁጥር 11 እስከ 12 ያለውን ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር። እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ልጅ ሳለሁ እንደምን አስብ ነበር? እንደ ልጅ አስብ ነበር። እንደ ልጅ እናገር ነበር። እንደ ልጅ አሰላ ነበር። እንደ ልጅ እቆጥር ነበር። አሁን ግን ጎልማሳ ሆኜ ሳለሁ እንደዚህ አላስብም። የልጅነትን ጠባይ ምን ብያለሁ? ሽሬአለሁ። ምን እያልን ነው? ጥሩ አስተሳሰብ የለውጥ መሠረት ነው። ማደግህ በነገር ሁሉ እንዲገለጥ ይሄንን አስብ። ማደግ የሚመጣበትን ነገር አስብ፣ አተኩር በዛ ላይ። ለውጥ የሚጀምረው ከየት ነው? ከአስተሳሰባችን ነው። ለዚህ ለአስተሳሰባችን ትኩረት ልንሰጥ ያስፈልገናል። ጳውሎስ ልጅ ሳለሁ እንደ ልጅ ነበር ማስበው፣ ጎልማሳ ሆኜ ግን የልጅነትን ጠባይ ምን ብያለሁ? ሽሬዋለሁ። ምን ማለት ነው? መሻር አስወግጄዋለሁ ማለቱ ነው። እንደ ልጅ አላስብም፣ አሁን እንደ ልጅ አልናገርም። ይህንን ሲል 2 ነገሮችን ልብ እንድንል ያሳስበናል። በዛሬው በዚህ ርዕሳዊ ትምህርታችን ስር እነዚህን 2 ነገሮችን በመመልከት ያንን መማር የሚገባንን ቁም ነገር ተምረን ለለውጥ እንድንዘጋጅ ሐዋርያው ምን ያቀርብልናል? ጥሪ ያቀርብልናል። ልጅ ሳለሁ እንደ ልጅ አስብ ነበር፣ ጎልማሳ ሆኜ ግን የልጅነትን ጠባይ ምን ብያለሁ? ሽሬአለሁ። 2 ነገር ያሳስበናል።
የመጀመሪያ አንደኛ ያልተለወጠ ወይም ያላደገ አስተሳሰብ ሁልጊዜ ሕፃንነት። ያልተለወጠ ወይም ያላደገ አስተሳሰብ ምንድነው? እሱ ሁልጊዜ ምንድነው? ሕፃንነት። ስለዚህ የምንመለከተው ስላልተለወጠ ወይም ስላላደገ አስተሳሰብ ነው የምንመለከተው። ልጅ ሳለው እንደ ልጅ አስብ ነበር የሚለው ቃል ስላልተለወጠ ስላላደገ አስተሳሰባችን ይጠቁመናል። ያልበሰለና ያላደገ ሰው ሁልጊዜ እንደምንድን ነው? እንደ ሕፃን። ልጅ ሆኜ እንዲህ ነበር የማስበው፣ ልጅ ሆኜ እንዲህ ነበር የማሰላው፣ ልጅ ሆኜ እንዲህ ነበር የምናገረው። አሁን ግን የልጅነትን ጠባይ ሽሬአለሁ፣ ምክንያቱም ጎልምሻለሁ ነው የሚለው ጳውሎስ። ያልበሰለ ያላደገ ሰው ሁልጊዜ ምንድነው? ሕፃን። ትልቅ ሰው ጡጦ ይዞ ብታዩት ምን ትላላችሁ? አንዳንዴ በመንፈሳዊውም እውነታ ወይም ሕይወት ውስጥ የቆሮንቶስ ክርስቲያኖች ሕፃናቶች ስለነበሩ እነሱ ያደጉ ይምሰላቸው እንጂ ጡጦ በእጃቸው ላይ ነበር። ጳውሎስ ሲያያቸው አሁንም ወተት ነው የምትሹት ሲል ጡጦ በእጃችሁ አለ ማለቱ ነው። ያልበሰለና ያላደገ ሰው ሁልጊዜ ሕፃን ነው። እስቲ ጥቂት በክርስትና ሕይወታቸው ሕፃናት ስለሆኑ ሰዎችና መታወቂያቸው እንመልከት። ጥሩ አስተሳሰብ የለውጥ መሠረት ነው ካልን ያልበሰለና ያልተለወጠ አስተሳሰብ ያላደገ ማንነት ይታይበታል። ስለዚህ ሕፃናት ስለሆኑ ሰዎችና መታወቂያዎቻቸውን እንመልከት። እኔ በእርግጥ ሕፃን ነኝ ወይስ ጎልማሳ ሆኛለሁ የሚለውን መመዘን እንድንችል ያግዘናል። የመጀመሪያው የበሰሉና ጠንካራ የሆኑ መንፈሳዊ ትምህርቶችን መረዳት አይችሉም። ሕፃናት የሆኑ ሰዎችን ለማወቅ ካስፈለገ በመንፈሳዊ ሕይወታችን ሕፃናት መሆናችን የሚታወቀው በምንድን ነው ብለን ስንል ምልክቶች አሉት። ምልክቶቹ ምንድን ናቸው? የበሰለና ጠንካራ የሆኑ መንፈሳዊ ትምህርቶችን መረዳት አይችሉም። ለዚህም ነው አንደኛ ቆሮንቶስ ላይ ሐዋርያው ጳውሎስ የቆሮንቶስ ክርስቲያኖችን እንዲህ ይላቸዋል፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበር፣ ወተት ጋትኳችሁ፣ ገና ሥጋውያን ናችሁ፣ እስካሁን ድረስ ገና አትችሉም ነበርና ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰውም ልማድ አትመላለሱምን? ሲል ሐዋርያው ጳውሎስ ይናገራል። የቆሮንቶስ ክርስቲያኖች ጳውሎስ በዛ አካባቢ 1 ዓመት ተኩል ቆይቶ አገልግሏቸው አስተምሯቸው መሰረታዊውን ነገር መስርቶላቸው ሄዷል። ከኔ ጋር ናችሁ? ስለዚህ እንደዛ መስርቶ ሄዷል። ነገር ግን እነዛ የቆሮንቶስ ክርስቲያኖች ከተወሰነ ዓመት በኋላ ከተወሰነ ጊዜ በኋላ ይሄን መልእክት በጻፈላቸው ሰዓት አሁንም እነዛ ክርስቲያኖች ምን አይነት ደረጃ ላይ ነበሩ? ሕፃናት ሕይወት ላይ ነበሩ። የሕፃንነት ደረጃ ላይ ነበሩ። አላደጉም ነበር። አለማደጋቸው ሲገልጽ ጳውሎስ የበሰለ ምግብ መመገብ አትችሉም፣ ጠንካራ ምግብ እናንተ መመገብ የምትችሉት ቀላል የሆነ ወተት የሚመስል የመጀመሪያ የክርስትና ትምህርት እንደማለት ነው። ሁሌም ደህንነት፣ ሁሌም ኢየሱስ ያድናል። እውነት ነው፣ ኢየሱስ ያድናል ማለት በክርስትና ሕይወታቸው ጌታን ተቀብለው ድነዋል። አንድ ሕፃን ገና ሲወለድ የእናቱን ጡት ወተት ይሻል
አይደል? እንዲሁም ደግሞ ወተት አዘጋጅተን እንሰጠዋለን እንጂ ሕፃኑን ልጅ አጥንት እንሰጠዋለን አንሰጠውም። ስለዚህ ሕፃን ነውና ከሕፃንነት ጀምሮ ቀስ እያለ ወደ ጠለቀው ጠንከር ወዳለው አመጋገብ ይሄዳል። ግን ወተት መስጠት ጀምረናል። 4 ዓመት ሲሆነውም ወተት ብቻ፣ 5ም ሲሆነው ወተት ብቻ፣ 10ም ሲሆነው ወተት ብቻ ብንሰጠው ምን ይሆናል? 20 ዓመትም ሲሞላው ወተት ለጤና በጣም አስፈላጊ ነው። የትኛውም እድሜ ክልል ላይ ያለ ሰው ይጠጣዋል። ግን ወተት ብዙ ጊዜ የሚመገቡት እነማን ናቸው? ሕፃናቶች ናቸው። ስለዚህ ሁሌ ወተት ብቻ ብንሰጠው ያም ሰውዬ ሁሌ ወተት ብቻ ይዞ ቢታይ ሰውነቱ ይፋፋል። ከሌሎች ነገሮች ማግኘት የሚገባውን ነገር ማግኘት ስለማይችል ሊያድግም አይችልም፣ ሊጠነክርም አይችልም፣ በሕይወትም ሊቆይ አይችልም። ወተት ግን መፍጨት የሚችልባቸው ጥርሶች እስኪመጡ፣ ጡንቻዎቹ እስኪጠነክሩ፣ ጥንካሬ እስከሚኖረውና እነዛን መመገብ የሚችልበት ልምምድ ደረጃ እስከሚደርስ ድረስ ግን ወተትና ቀላል ምግቦችን እንመግበዋለን። በመንፈሳዊም ሕይወት እንደዛው ወደ ጌታ የመጡ ሰዎች የምንመግባቸው ወተት ነው መጀመሪያ። ጳውሎስ ተቸግሯል። ያኔ ወተት መገብኳችሁ፣ አሁንም ደግሞ የምትጠብቁት ምንድን ነው? ወተት ማለት ትናንትም ወተት ነው፣ ዛሬም ወተት ነው፣ ከነገ ወዲያም ወተት ነው፣ ሁሌም ወተት ነው። ለምን? አላደገም፣ ዕድገት አይታይበትም። ከወተት ውጪ ሌላ መመገብ አይችልም። ሁሌ የሚፈልገው ወተት የሚመስል ቀላል ምግቦችን። ብስለት የሌለው ሰው መረዳቱ እጅግ በጣም ደካማ ስለሆነ ነገሮችን በፍጥነት መረዳት አይችልም። ሐዋርያው ጳውሎስም ለእነዚህ ክርስቲያኖች የበሰለ ነገር ይዞ መጥቶ ሊያስተምራቸው አለመቻሉን ይናገራል። ምክንያቱም በመንፈሳዊ ሕይወታችሁ ሕፃናት ናችሁ እያላቸው። በመንፈሳዊ ሕይወታቸው ሕፃናት የሆኑ ሰዎች ከአስተሳሰባቸው ጀምሮ አለመብሰላቸው ይታወቃል። ሕፃናት ጠንከር ያለ ምግብ መመገብ እንደማይችሉ ያልበሰሉ አማኞችም ጠንካራ ጠለቅ ያለ መንፈሳዊ ምግብ መመገብ አይችሉም ወይም ሊመገቡ አይገባቸው። ስለዚህ ሁልጊዜ ወተት ብቻ ይፈልጋል። ወተቱ ቢሆን አንዳንድ ጊዜ ሕፃናት ለመጠጣት ፈቃደኞች የማይሆኑበት ጊዜ አለ። ስለዚህ ወላጆች የግድ ምን ያደርጓቸዋል? የግድ ሌላ ምግብ ሳይመገቡ ወተትም ሳይጠጡ መቆየት ስለማይችሉ በግድም ቢሆን ሕፃናቶቹን ይግቷቸዋል እስኪመልሱባቸው። ስለዚህ ጳውሎስ ምን ይላቸዋል? በቆሮንቶስ 1 ቆሮንቶስ 3 ላይ ጋትኳችሁ ይላቸዋል። ከዚህ ነው የመጣው ቃል። ወተቱንም ቢሆን ምን አልኳችሁ? ጋትኳችሁ። በመንፈሳዊ ሕፃናት የሆኑ አማኞች ባህሪያቸው ልክ እንደዛ እንደ ሕፃናት። ዛሬማ እነዛ በመንፈሳዊ ሕይወታቸው ያላደጉ ክርስቲያኖች የመንፈሳዊ ስብሰባዎችን መለኪያ የሚያደርጉት የሕፃንነት ባህሪያቸውን የሚያንጸባርቅ ነው። ጠለቅ ያለ ምግብ መመገብ ስለማይችሉ፣ ጠለቅ ያለውን የሕይወት ልምምድ መለማመድ ስለማይችሉ ሁሌ የሚናፍቁት ነገር ሰማይ ላይ ትወጣለህ፣ ትሻገራለህ፣ ትከብራለህ፣ ባለጠጋ ትሆናለህ፣ ትፈወሳለህ፣ እንጀራ ትበላለህ የሚለው ላይ ብቻ መስማት ስለሚፈልጉ አንዳንዴም ዳር ላይ ቁጭ ብለው ሞቅ ያለ ስብከት አይደለም ይላል። እንዴት እናሙቀው? ይሄ የሚያመለክተው እነዛ ሰዎች ዛሬም ሕፃን መሆናቸውን ነው የሚያሳይ። ሕፃን ልጅ እንደ ሕፃንነቱ ነው የሚናገረው። ሕፃን ልጅ እንደ ሕፃንነቱ ነው የሚያስበው። ሕፃን ልጅ እንደ ሕፃንነቱ ነው የሚመላለስና የሚኖረው። ግን ሁሌ ሕፃን ተሆኖ ይቻላል? መብት ነው። አለማደግ መብት ነው፣ ፍላጎት ነው። ስለዚህ ሁሌ የሕፃንነትን ወሬ እያወሩ የሚኖሩ ማለት ነው።
ጠለቅ ያለው መንፈሳዊ ትምህርት የማይገባቸው ይሆናል። የሕፃናት ባህሪ የፈለጉትን ወዲያው ማግኘት ይፈልጋል። ሕፃን መጠበቅ ይችላል? መታገስ ይችላል? አይችልም። ስለዚህ የፈለግኩትን ስጡኝ ይላል። እምቢ ካላችሁ እግሪ ይላል። ስለዚህ የፈለገውን ማግኘት ይፈልጋል። ሕፃን ክርስቲያኖችም የፈለጉትን ካልሰጧቸው ሰማይ ይጨልምባቸዋል፣ ይደፋባቸዋል። ከእግዚአብሔርም ጋር ባላቸው ግንኙነት ጸልየው መልስ ካላገኙ እግዚአብሔር የረሳቸው ዝም ያላቸው ይመስላቸዋል። ወደ ቤተ ክርስቲያን የሚመጣው ከእግዚአብሔር ለመቀበል የሚፈልገውን ለማግኘት እንጂ እግዚአብሔር የሚፈልገውን ይሰጠኛል፣ ያስተምረኛል የሚለውን ይዞ አይደለም። ሕፃን ሁሌ በቃ ለመባረክ ብቻ ነው የሚመጣው። አምላኬን ላመልከው፣ ክብር ለሱ ልሰጠው፣ በፊቱ ልጸልይ፣ ከእርሱ ጋር ልገናኝ፣ ቅዱሳንን ላገለግል፣ እንደ መልካም መዓዛ ሽታ መስዋዕት የሚሆን አገልግሎትን ለሌሎች በመስጠት የሌሎችን በረከት በመፈለግ አይደለም የሚመጣው። ሁሌ መቀበል፣ ሁሌ መባረክ፣ ሁሌ መፈወስ፣ ሁሌ የተሻሉ ነገሮች እንዲታዩለት መፈለግ፣ ይህ ባህሪ ሆኗል። ታዲያ ያላደጉ አማኞች የሞሉበት አካባቢ ያሉ አገልጋዮች ያንኑ ሲሰጧቸው ይሰነብታል። ማሳደግ ድርሻ ሲኖረን ላለማደግ የፈለገውን ተወጥ አድርገን ሊያድግ የፈለገውን መመገብ ሲገባን፣ ነገር ግን የፈለጉትን ይሰጧቸዋል። ህዝቡ የሚፈልገው ይሄንን ነው ይላሉ አንዳንድ የቤተ ክርስቲያን መሪዎች። ህዝቡ የሚፈልገው ይሄንን ነው። ልክ ነው። ህዝቡ የሚፈልገው ጥጃ ነው። አሮን ጥጃ ይሰራል፣ ሙሴ የእግዚአብሔርን ክብር ያያል። የእግዚአብሔር ህዝብ የሚመራበትን ህግና ስርዓት ይዞ ይመጣል። ሰው የፈለገውን የሚያቀርበው ማለት ያድነን። የሚፈልጉትን ለማግኘት ሲሉ ሕፃናት ራሳቸውን አደጋ ላይ ይጥላሉ። ስለ እሳት ጎጂነት እስኪያውቁ ድረስ እሳት መልኩ ያምራልና ሊይዙት ይሞክራሉ። ሕፃናት ቢላም ሲያብለጨልጭ ሕፃናት ቢላም ሊይዙ ይፈልጋሉ። ሕፃናት ምን ስለሆኑ? ሕፃን ስለሆኑ። ሕፃናት ስሜታዊ ናቸው። በትንሽ ነገር ይደሰታሉ፣ በትንሽ ነገር ይከፋቸዋል፣ በትንሹ ያለቅሳሉ። ያላደጉም ሰዎች ያላደጉም አማኞች ኢሞሽናል ናቸው፣ ስሜታዊ ናቸው። ማደግ ስንጀምር መስከል እንጀምራለን። መብሰል ስንጀምር ዙሪያውን ማየት እንጀምራለን። አስተዋዮች እንሆናለን። ጌታን ማስተዋል ይሙላል። ሕፃናት አቅም አልባዎች፣ ጥንካሬ የሌላቸው ናቸው። ሕፃናትን ስናቅፋቸው ራሱ ተጠንቅቀን ነው የምናቅፋቸው። የተወለደውን ሕፃን እንደዚህ አንጠልጥላችሁ ትሄዳላችሁ? ምን ይሆናል ብታንጠለጥሉ? ጅማቱ፣ አጥንቱ፣ ምኑ ቅንክርክር አላት። ስለዚህ ሕፃናትን ይዘን ስንጓዝ ከሕፃናት ጋር እንዴት ነው መጓዝ መቻል ያለብን? ያዕቆብ ያለው ነገር በጣም ትልቅ ትምህርት ይሰጣል። ያዕቆብ ከላባ ቤት ሲመለስ ሰራዊቱን በተለያየ መንገድ ከፍሏቸው ነበር እና ኤሳው ጋር ተገናኙና ከኔ ጋር ናቸው አለ። ከኤሳው ጋር ተገናኙና ኤሳው ያዕቆብን እባክህ ፊት ቅደም አለ። ሲለው እንዲህ አለ፣ ኖ መጫቶች አሉ፣ ልጆች አሉ። የኔ ጉዞ እንደ ማንኛውም ሰው ጉዞ አይደለም። ስለዚህ ሁሉንም አይነት ይዣለሁና እንደየማንነታቸው አብሬ ምን ማለት አለብኝ? መጓዝ አለብኝ። ስለዚህ ጌታዬ ጎበዝ ነው፣ እርሶ ኤሳው ይቅደሙ ባኮናል። በዚህ ውስጥ የምናየው ያዕቆብ ስለያዘው በውስጡ ስላሉት ነገሮች ገብቶታል። ስለዚህ መንገድ ላይ እንዳይሞቱብኝ አያያዝ ይታወቅ። ዛሬ አዳዲስ ክርስቲያኖችን ሰብስበን እንኳን የምንሰራው ነገር እንኳን ምንም የማንጠነቀቅ ሰዎች ነን። የአመጋገብ ስርዓቶቻችን ጥንቃቄ የሌላቸው ናቸው። ጠንካራ ምግብ ለማን እንደምንመግብ እንኳን የማናውቅበት ጊዜ ነው። ወይም ደግሞ የትኛውን አይነት መመገብ እንዳለብን። ሕፃናት አቅም አልባዎች ናቸው። ስለዚህ አቅም ስለሌላቸው እንደሌላው ሊያስቡ እንደሌላው ሰው ሊሆኑ ስለማይችሉ ምን ይሻሉ? ጥንቃቄን ይሻሉ። ሁልጊዜ እገዛን የሚፈልጉ ናቸው ሕፃናት። በራሳቸው መቆም አይችሉም።
በመንፈሳዊ ነገር ሕፃናት የሆኑ ሰዎች በራሳቸው መቆም አይችሉም። ሁሌ ምን ይፈልጋሉ? አስተማሪ፣ መካሪ፣ አጋዥ ይፈልጋሉ። የሚከታተላቸው ሰው ይፈልጋሉ። የሚጠቅመውና የማይጠቅመውን ነገር የሚከለክልና የሚፈቅድላቸው ሰው ይፈልጋሉ። ሕፃናት ልጆች ጥንቃቄን ይሻል። ለምን? አላደጉም፣ አልበሰሉም፣ አልለዩምና። ስለዚህ የሕፃንነት መታወቂያዎች መካከል የበሰሉና ጠንካራ የሆኑ መንፈሳዊ ትምህርቶችን መረዳት አይችሉም። ስለ መንፈሳዊ ስጦታዎችና አጠቃቀሞች የእውቀት ማነስ ይታይባቸዋል። ሕፃናት ስለ መንፈሳዊ ስጦታዎችና አጠቃቀማቸው የእውቀት ማነስ ይታይባቸዋል። አንደኛ ቆሮንቶስ 12 ቁጥር 1 ላይ ሐዋርያው ጳውሎስ እንዲህ ይላል፣ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። ስለምን ታውቁ ዘንድ? ስለ መንፈሳዊው ነገር ታውቁ ዘንድ እወዳለሁ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ደግሞ እንደዚህ ይላቸዋል፣ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ከኔ ጋር ናቸው አይደል? አንደኛ ቆሮንቶስ 14 20 ላይ ወንድሞች ሆይ በአእምሮ ምን አትሁኑ ይላል? ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሯችሁ የበሰላችሁ ሁኑ ይላል። ይህንን ጳውሎስ በተለይ አንደኛ ቆሮንቶስ 14 ላይ ይህንን ሊል የፈለገበት ምክንያት የቆሮንቶስ ቤተክርስቲያን ከመንፈሳዊ ነገርና መንፈሳዊ ስጦታዎች ጋር የተያያዙ የአስተሳሰብ፣ የአመለካከት፣ ያለማደግ ችግር ስለነበረባቸው። አንደኛ ቆሮንቶስን ሙሉ ምዕራፉን አንብቡት። መንፈሳዊ ስጦታዎቻችሁ አገልግሎት ላይ በሚሆን ጊዜ ስርዓት እንዲኖረው ይገባል የሚለውን ትምህርት ሲሰጣቸው ነው። የቆሮንቶስ ክርስቲያኖች ወደ ጌታ መጥተው ተምረው መንፈሳዊ ነገርና ስጦታን ተካፍለዋል። ግን ያ የተካፈሉት መንፈሳዊ ስጦታ በአግባቡና በስርዓቱ ማድረግ ስላልቻሉ ይህም አለማደጋቸውን ስለሚያመለክት እነዚህ ሰዎች የተሰጠውን መንፈሳዊ ስጦታ ለመጋጫ፣ ለመጣያ፣ ለምናምን ልክ ላልሆነ ዓላማ ማዋል ጀምረው ነበር። ወይም በሚሰባሰቡበት ጊዜ ጉባኤያቸው ውስጥ ትልቅ ረብሻ ነበር ይለዋል መጽሐፍ ቅዱስ። አለ የእናንተ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 14 አለ? እስቲ ያለ እዚህ ከፍ አድርጉና አሳዩኝ። ሞባይላችሁም ላይ ዳውንሎድ ስታደርጉ አለ አይደል? 14ኛው ምዕራፍ እሱ ላይ ነው የሚለው። የለም? አንደኛ ቆሮንቶስ ምዕራፍ 14 ዜድ ጋር የለም አለ? እሱ መጽሐፍ ቅዱስ ላይ እሱ ክፍል ውስጥ መንፈሳዊ ስጦታዎቻችሁን በአግባቡ ያዙት፣ እንዴት እንደምትጠቀሙበት እወቁ ይልና ስለ መንፈሳዊ ስጦታዎችና አጠቃቀማቸው እያስተማራቸው ሁሌ ሕፃናት ለምን ትሆናላችሁ? ሕፃናት ናቸው ስሜታዊ፣ ሕፃናት ናቸው ኢሞሽናል፣ ሕፃናት ናቸው ቶሎ በሆነ ነገር የሚገለጡት። እናንተ ግን ሁሌ ሕፃናት አትሁኑ፣ ብሰሉ። ስብሰባዎቻችሁ ረብሻ፣ ውካታ የበዛበት አይሁን። መንፈሳዊ ነገር የራሱ ምን አለው? ስርዓት አለው ነው የሚላቸው ጳውሎስ ነው ያለ። ጳውሎስ ደግሞ እግዚአብሔር መንፈስ አለበት። በጳውሎስ የተናገረ እግዚአብሔር ነው። አሜን። በጳውሎስ የተናገረውን እግዚአብሔርን በማን በፓስተር ኤልያስ ሊሰረዝ ይችላል? በፓስተር ከሌ ሊሰረዝ ይችላል? ታዲያ ለምንድን ነው ስብሰባዎቻችን በፕሮግራም ስም ረብሻ የሆኑበት ምክንያት? አለመብሰላችንን የሚያሳይ አይመስላችሁምን? ያንን ነው የሚያሳየው። የቆሮንቶስ ክርስቲያኖች መንፈሳዊ ስጦታ አላቸው እንጂ ስለ መንፈሳዊ ስጦታዎች ምንነት
የመንፈሳዊ ስጦታዎች ዓላማና ጥቅሞችን አያውቁም ነበር በትክክል። መንፈሳዊ ስጦታዎች ብስለት ታይቶ የሚሰጡ ሳይሆን ከእግዚአብሔር ጸጋና ቸርነት የተነሳ የሚሰጥ ስጦታ ነው። አሜን። መንፈሳዊ ስጦታ ለበሰሉ ነው እንደሚሰጠው? ለአማኞች ሁሉ ነው የሚሰጠው። አማኞች ናቸው የሚያድጉት፣ ስጦታ አይደለም የሚያድገው። አሜን። ብዙ ጊዜ ሰዎች ስጦታው የሚያድግ ይመስላቸዋል። መንፈስ ቅዱስ በእናንተ ውስጥ ያለው መንፈስ ቅዱስ እናንተን ነው የሚያሳድገው፣ እኔን ነው የሚያሳድገው። ስጦታችን ያኔ በትክክል መገለጥ ይጀምራል እኛ ስናድግ። ልብ በሉ፣ ሕፃናቶች ገና ሲወለዱ ቋንቋን ከወላጆቻቸው ይማራሉ። ወዲያው አቀላጥፈው ይናገራሉ? ኦኬ። እያደጉ መጡ ነው ምንለው ወይስ ቋንቋው እነሱ ላይ እያደገ መጣ ነው ምንለው? አቀላጥፈው መናገር የጀመሩት እነሱ ምን ሲሉ ነው? ሲያድጉ። እውነት ነው፣ ቋንቋ ያድጋል፣ ይወለዳል፣ ይሞታል። እውነት ነው። ነገር ግን አሁን እዚህ ቦታ ላይ ምሳሌ የሰጠነው ሕፃናቱ አባብዬ ባቦ ዳቦ ምናምን ለማለት የሚጠቀሙት የነበረው ቋንቋ የተሰባበረ ምናምን ሊሆን ይችላል። አገላለጻቸው በራሳቸው ቋንቋ ገልጸውት ሊሆን ይችላል። ነገር ግን ልጆቹ ሲያድጉ ዳቦ ስጡኝ፣ ለምን ርቦኛል ይላል። ልጅ ርቦኛል አይደል ዳቦ ነው የሚለው። ዳቦን በትክክል ላይጠራው ይችላል። ከፍ ሲል ግን ርቦኛል፣ መብላት ፈልጋለሁ ይላል። ከምክንያቶቹ ጋር ይናገራል። አድጓል አሁን። ስለዚህ መንፈሳዊ ስጦታዎች የሚሰጡት ስለበሰልን አይደለም፣ የእግዚአብሔር ልጆች ስለሆነ። የእግዚአብሔር ልጆች ሆነን ግን መንፈሳዊ ስጦታዎች አለን ማለት አድገናል ማለት ግን አይደለም። በመንፈሳዊ ስጦታዎቻችን ውስጥ ጥቅም ያለው አገልግሎት መስጠት እንድንችል እኛንን ማደግ ያለን። እግዚአብሔርማ እሱ እግዚአብሔር፣ የእሱ ስጦታማ ሁሌም የእሱ ስጦታ ልክ ነው። ነገር ግን ስጦታውን የምናጨማልቀው ስላላወቅን ነው። አያያዙን ስላልቻልን ነው። አጠቃቀሙን ስላላወቅን ነው። ስለዚህ እኛንን ለዚህ ነው ጳውሎስ መንፈሳዊውን ነገር ታውቁ ዘንድ እወዳለሁ ይላቸዋል። ይቀጥልና ደግሞ በስሉ እንጂ ሁሌ ሕፃናት አትሁኑ እንጂ። አንብቡት ሙሉ ምዕራፉንና ስጦታውን በአግባቡ ለመጠቀም ለተፈቀደለት ዓላማ ለማዋል ግን ምን ይፈልጋል? ብስለት ይፈልጋል። ሐዋርያው ጳውሎስም ያንን ያላቸው ብስለት ምክር ነው። ዛሬ ያለችው ቤተክርስቲያን ውስጥ ያለን አገልጋዮችና ምዕመናን ስለ መንፈሳዊ ስጦታና አጠቃቀማቸው የእውቀት ማነስ ጎልቶ ይታይብን ይሆን? በዚህ ምክንያት ልክ እንደ ቆሮንቶስ ቤተክርስቲያን ብዙ የተሳሳቱ ልምምዶች ይታዩብን ይሆን? ዛሬማ በዚሁ ልምምዶች ውስጥ የተወለዱ አማኞች ልክ የሆነው እሱ ይመስላቸዋል። ለምን? የተወለዱት በዚያው ነው፣ የሚኖሩት እዛው ውስጥ ነው። ስለዚህ እነዛ ሰዎች ያዩት እሱን ነው፣ ያደረጉት ሲደረግ የተመለከቱት እሱን ነው፣ ሁኔታዎች እሱን ነው። ብዙ ጊዜ ምግብ ሲቀርብልን ምን እንላለን? እንጸልያለን አይደል? አንዳንዴ አይናችንን ነው እንደዚህ ጨፍነን እንዲህ ያልነው እንጂ ምንም አልጸለይንም። ታዝባችሁ ታታውቁም እራሳችሁ? ምንድነው ሲባል ሲያረጉ ስላየን ነው። ወደ ሆነ ቦታ ወደ ፕሮግራም ወደ ህብረት ወደ ሆነ ነገር ውስጥ ስንመጣ ደግሞ ሰው ቤትም ስንሄድ ተቀምጠን ብዙ ጊዜ እንላለን እና አንዳንድ ጊዜ ምንም አልጸለይንም እኮ ብለናል። እውነተኞቹ አንዳንድ አዲስ ሰዎች እውነቱን ስትጠይቋቸው አይ ቸርች ሲገባ እንደዚህ ስለሚባል ነው ይላል። እንዲህ ስለመባሉ ነው ያዩት እንጂ እንዲህ ማለት ምን ማለት እንደሆነ ጌታ ሆይ መንገዴን በሰላም ስለመራኸኝ በሰላም እዚህ ስላደረስከኝ አመሰግንሃለሁ ማለት መሆኑን ካልነገርናቸው ሰዎቹ ልክ እኛ ገብተን ስንል እነሱም ያዩና ያንን ማለት ይጀምራል።
ሌላውም አሁን ይሄን በቀላሉ ምሳሌ ያሳየኋችሁ እንጂ ይሄ ዛሬ የምታደርጉት ነገር የምናደርጋቸው ነገሮች ብዙ ነገሮቻችን መሰረት የላቸው ስላየናቸው የኢትዮጵያ ቤተክርስቲያንም ይህን መሰረት የለሽን አርቲፊሻል የሆነውን ንቅናቄና እንቅስቃሴ መምከርና ማስተማር አቅቷት ዛሬ በወረርሽኝ ተወራለች። አንዳንዱማ የኃይልና የጉባኤ ማሞቂያው እሱ ይመስለዋል። ኧረ እኔ ጉባኤ ለማሞቅ አልተጠራሁም። እኔ የሰዎች ስሜት ልኮረኩር አልተጠራሁም። መንፈስ ቅዱስ በቃሉ አማካኝነት ሲነካቸው ያኔ እውነተኛው መነካት እንደዛች ሴት የደሟን ምንጭ እንዳደረቀው ምንጫቸው ይደርቃል፣ ህመማቸው ይደርቃል፣ ችግራቸው ይደርቃል። የነኩት እነሱ ሳይወራጩ ኢየሱስ መንካቱን ያውቃል፣ ለምስክርነት ያወጣቸዋል። አያችሁ፣ ሴቲቱ ያን የሚያክል ፈውስ ሆኖላት ግን ተረጋግታለች። መዳን ሆኗል። የማን ኃይል? የሰው ኃይል አይደለም፣ የእግዚአብሔር ኃይል ነው የነካት። ዛሬ እኮ ሰዎች እየመጡ ገፍትረው ነው የሚጥሏቸው። ያ የእግዚአብሔር ኃይል ነክቷት ሴቲቱ መዳኗን ተቀብላ ዝም ስትል በውስጧ ሴት እያደረገች እያለ ኢየሱስ ማን የነካኝ? እንዲያምኗል እንደ ኢየሱስ አሁንስ አበዛኸው አሉት ደቀ መዛሙርት። ይሄ ሁሉ ሕዝብ ሲጋባ እኮ ይጋባል። ይሄ ሁሉ ሕዝብ ሲዘል፣ ይሄ ሁሉ ሕዝብ ሲወራጭ አንተን ላይነካ ነው? ልክ ነው፣ ይነካዋል። በእምነት የሚነኩት ግን ጥቂቶች ናቸው። ያኔ ሴቲቱ ኢየሱስ ከጠራኝማ መጥቼ ልመስክር አለችና ኧረ እኔ ባለ መድኃኒት ጋር ሄጄ ብዙ ከስሬ ገንዘቤን አጥቼ ትዳሬን ከስሬ በሰው የተጠላው የተረሳው ሰው አረገኝ፣ እሱን የነካው እንደሆነ ድናለሁ ብዬ በእምነት ነካሁት፣ እሱም ነካኝ። ዛሬ እኔና ደስ ይላል። ደስታው ግን ጭብጨባው ድንጋይ ነው። እታችም ሌላ የሚያመልኩ አሉና፣ እሺ ደስ ይላል መነካታችሁ። ለምን እታች አብረን እኩል ሰዓት ስለምናመልክ እንጠባበቅ ለማለት ነው እንጂ ተቃውሞ አይደለም። ጌታ ይመስገን። አሜን። እና ያ ኃይል ሲነካት ሴትዮዋ መነካቷን መመስከር ጀመረች። ኢየሱስም መድረኩን አመቻቸላት። ዛሬ እኔና እናንተ የምናደርገው መወራጨት የመነካታችንን ሁኔታ ያመለክታል ማለት አይደለም። ከመሰላችሁ ጎሄድ ግን በግላችሁ ማለት ሌላ አካባቢ ስትሆኑ ግን አጠገባችሁ ያለውንም ሰው አምልኮ ህብረት መጠበቅ ይጠበቅብናል። የህብረት አምልኮ ያንን ስርዓት ይጠብቃል። ጳውሎስ ለዚህ ነው በምትሰበሰቡበት ጊዜ እንዲህ አትሁኑ። ለምን እስከ መቼ ሕፃን ትሆናላችሁ? እንደ ሕፃን አታስቡ አለ። ሕፃንነት ነው። ለመንፈስ ቅዱስ መታዘዝ እንዳይመስላችሁ ሕፃንነት ነው፣ ስሜታዊ መሆን። በዚህ ላይ ብዙ ህዝብ አልሰበስብም። በእግዚአብሔር እውነት ላይ ነው ልንሰበስብ፣ ልናስተምር፣ ወደ መሰለ ነገር እንዲመጡ ሰዎችን ልንረዳ የሚገባል። ዛሬ በቤተ ክርስቲያን ውስጥ ከመጽሐፍ ቅዱስ የወጡ ልምምዶች ሲደረጉ፣ በመንፈሳዊ ስጦታዎች ስም ሲንቀሳቀሱ የምናያቸው ነገሮች ብዙ ስለ መንፈሳዊ ነገር የማያውቁ ሕፃናቱን የሆኑ ሰዎችን ሲያወናብድና ሲያደናግር ጎልቶ ይታያል። ቲሸርታችሁን አውጥታችሁ ልታውለበልቡ ትችላላችሁ። እንደ ስቴዲዮም ባንዲራና ማሊያ ይዛችሁ ልትገቡ ትችላላችሁ። ቸርች ውስጥ ስቴዲዮም አለ። ምን ገብቶን ነው? የህይወት ጉዳይ ላይ መጥቶ ብንጠየቅ ያ ምን ያህል ገብቷቸው የሆነ ያ ሁሉ። በኢትዮጵያ ቤተክርስቲያን ውስጥ ዛሬ ያለው ችግር ይህን የሚመስል ነው። መንፈሳዊ ብስለት የሌላቸው ሰዎችና ያልተማሩ ሰዎች ስጦታ አለኝ ብለው መነሳታቸው ነው። ስጦታው ሊኖራቸው ይችላል፣ ግን ስጦታቸውን እንዴት እንደሚይዙት የሚያስተምራቸውና የሚመራቸው ከሌለ ስጦታው መኖሩ ብቻውን በቂ አይደለም። ጌታ ማስተዋል ይስጣል። ኛው ነጥቤ በአእምሯችን እንድንበስል የእግዚአብሔር ፈቃድ ነው። አንደኛውን አልረሳችሁትም። ያልተለወጠ ያላደገ አስተሳሰብ
ሁልጊዜ ሕፃንነት ነው። በአእምሯችን እንድንበስል የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ኤፌሶን 4:14-15 እንዲህ ይላል። ኤፌሶን 4:14-15 እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲህም እየተንሳፈፍን ምን መሆን አይገባንም? በአንድ ላይ ምን ማለት? ሕፃናት መሆን አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ማን? ወደ ክርስቶስ ምን እንበል? እንደግ። እግዚአብሔር ይመስገን። ምን መሆን አይገባንም? ሕፃናት። ወደ ማን እንደግ? ሞዴል ወደ ሆነው ወደ ክርስቶስ እንደግ። በአእምሯችን እንድንበስል የእግዚአብሔር ምንድነው? ከእግዚአብሔር ዘንድ በመንፈስ ቅዱስ አማካኝነት የተሰጡን የአገልግሎት ስጦታዎች በአእምሯችን በስለን ከሕፃንነት ባህሪ እንድንወጣ ነው እነዚህ ስጦታዎች የተሰጡን። ጳውሎስ ይህንን ነው በኤፌሶን ላይ የሚያስቀምጠው። እንግዲህ መብሰላችን የእግዚአብሔር ፈቃድ እንደሆነ ካወቅን የበሰሉ ሰዎችና መታወቂያዎችን አይተን የዛሬውን ትምህርቴን እዚህ ላይ ልደምድም። የበሰሉ ሰዎች የሕፃናትን መታወቂያ አይተናል። የሕፃናት መታወቂያ ሁሌ ወተት ነው እንጂ የበሰለ ወይም ጠንካራ ምግብ መመገብ አይፈልጉም። የሕፃናት መታወቂያ ስለ መንፈሳዊ ነገር፣ ስለ መንፈሳዊ ስጦታ ያላቸው እውቀት ምንድነው? አነስተኛ። የእግዚአብሔርም ቃል ሲናገር ሕዝቤ እውቀትን ከማጣቱ የተነሳ ምን ብሏል? ጠፍቷል። ማን ነው ታዲያ ይህንን እግዚአብሔር እየጮኸ ያለውን በነቢያቶቹ ድምፅ ያሰማውን የእግዚአብሔር ሕዝብ እውቀት ከማጣት የተነሳ መጥፋቱን አይቶ ይህንን ሕዝብ በእውቀት የሚሞላ የእግዚአብሔርን ምክር ይዞ የሚመጣ ማን ይሆን? ማን ነው ይህንን ሕዝብ ካለማወቅ ወደ ማወቅ የሚያመጣው? ሰው ባለማወቅ ብዙ ሊሆን ይችላል። ባለማወቅ ብዙ ነገር ውስጥ ሊገባ ይችላል። አለማወቅን ወራት አሳልፎ ግን በእውቀት ይተካ ዘንድ መንፈሳዊውን እውቀት ማስተማርና መመገብ ግን ግድ ይላል። የበሰሉት ሰዎች ይታወቃሉ። ምንድን ነው መታወቂያቸው? የመጀመሪያው ከእግዚአብሔር የሆነውን ነገር የመለየት አቅም አላቸው። አሜን። ከማን የሆነው? ከእግዚአብሔር የሆነውን ነገር የመለየት አቅም አላቸው። የበሰሉ ሰዎች ያንን ይለያሉ። ለዚህም ነው ሐዋርያው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2:6 ላይ በአንደኛ ቆሮንቶስ 2:6 በበሰሉት መካከል ግን ሲል በቆሮንቶስ ቤተክርስቲያን ውስጥ ቁጥራቸው ብዙ አይሆን እንጂ እነማን ነበሩ? የበሰሉ ሰዎች ነበሩ። በበሰሉት ሰዎች መካከል ግን ምን እንናገራለን? ጥበብ እንናገራለን። ነገር ግን የምንናገረው ጥበብ የዚህችን ዓለም ጥበብ ሳይሆን የሚሻሉትን ጥበብ ሳይሆን የእግዚአብሔርን ጥበብ ነው። እግዚአብሔር አስቀድሞ ከዘመናት በፊት የሰራውን ያንን ትልቅ ጥበብ ነው የምናወራው። ስለዚህ ከመንፈስ ቅዱስ የሆነውንና ያልሆነውን መለየት ይችላል። የበሰሉት ሰዎች ንግግራችን ይገባቸዋል። ያልበሰሉት ሰዎች ግን ቶሎ አይረዱትም። ምክንያቱም እነሱ ገና ምንድናቸው? ሕፃን ስለሆኑ አይመቻቸውም፣ አይገባቸውም። ስለዚህ ሕፃናቶቹን በሕፃንነታቸው ማሳደግ ተገቢ ነው። ለዚህ አይመስላችሁም? የክርስትና መሰረታዊ ትምህርት፣ የደህንነት ትምህርት ምናምን እየተባለ ከታች ጀምሮ ሰዎች ምን እንዲማሩ የሚደረገው እኮ የሕፃንነቱን አመጋገብ በጥሩ ተመግበውት እንዲመጡ ነው። ብዙዎቻችን አንዳንዶቻችን ያንን እድል አላገኘን ይሆናል። ወደ ጌታ መጣን፣ ተጠመቅን፣ የቤተ ክርስቲያን አባል ሆነን ከዛ በኋላ የተለየ ነገር የለም፣ የተለየ እውቀት ትምህርት የለም፣ የተለየ ልምምድ መንፈሳዊ እድገት የሚያመጣ ልምምድ የለም። ሁሌ ማበድ ነው። ሰማይ ደርሶ ምድር መፍረት ማበድ፣ በቃ የመንፈሳዊነት ጣራው ልኩ እሱ ይመስላቸዋል። አያውቁማ። የት ያምጡት? ምን ያርጉት?
እኔ እየፈረድኩባቸው እንኳን ያሳዝናል። ግን የሚያሳዝነው ቀርቦላቸው የማይበሉ የቀረበላቸውን የሚያቀረሹ የሚተፉ እነሱ ናቸው የሚያሳዝኑ። ተምረው እንዳልተማረ የሚሆኑ ሁሌ ሕፃን የሚሆኑ ሰዎች እነሱ ያሳዝኑኛል፣ ማለት ያበሳጩኛል። የሚያሳዝኑኝ እነዛኛዎቹ ናቸው። እንደዚህ አይነቶቹ ያበሳጩኛል። ጳውሎስም ተበሳጭቷል። ሌሎችም የእግዚአብሔር ሰዎች ተበሳጭተዋል። ብስጭታቸው ግን ሸክምን ይጨምራል፣ ለማስተማር ያስታጥቃል፣ ፊት ለፊት ለመነጋገር ያስታጥቃል፣ ለመገሳጸጽ ያስታጥቃል። ምክንያቱም እንዲያድጉ ይፈልጋል። እድገቱ የሚመጣው በመመገብ ብቻ አይደለም። ለዚህም አይመስላችሁም? እድገት እንዲመጣ ነው አይደል እግዚአብሔር የሚቀጣን የሚለው መጽሐፍ ቅዱስ። አባት የሚወደው ልጁን የሚገርፈው ልጁ እንዲሞት ነው፣ እንዲጠፋ ነው፣ እንዲማር ነው። ስለዚህ ተግሳጾች ያስፈልጋል። የሕፃንነት ትልቁ ችግር ነገሮችን መለየት የሚችል አቅም የላቸው። ምክንያቱም ምን ስለሆኑ? ሕፃን ስለሆኑ። ወላጆች ናቸው ለሕፃናት የሚጠነቀቁት። ቢላ ስጡኝ ብሎ እንደው ልጃችሁ በጣም ስለምትወዱት እንዳያለቅ ስትሉ ቢላ ትሰጡታላችሁ? እሳት ትሰጡታላችሁ? አንዳንዱ እንደዛ ነው ጥያቄ። ያንን ነው የሚመስለው። ያንን አትሰጡት፣ ኖ ትሉታላችሁ። ኖ ስትሉት ለጊዜው መጀመሪያ ላይ የጎዳችሁት ይመስለዋል፣ የበደላችሁት ይመስለዋል፣ ያላሰባችሁለት ይመስለዋል። የፈለገውን በመከልከላችሁ ያኮርፋል፣ ይበሳጫል፣ ለቅሶውን ይቀጥላል። በየትኛው መንገድ ማባበል መምከር እንዳለባችሁ አውቃችሁ ወደ ትክክለኛው ትመሩታላችሁ እንጂ ወይ ልጄ ማሲያለቅስ እኔ ባይኔ ማየት አልፈልግም ምናምን ብላችሁ ትሰጡታላችሁ። አይስክሬም ጥሩ ነገር ነው አይደል? አይስክሬም ለሰውነት በጣም ጠቃሚ ነው፣ ኤነርጂ ኃይል ይሰጣል። እና አይስክሬም ሁሌ አይስክሬም መብላት ፈልጋለሁ ላለ ልጅ የሰውነቱን ክብደትም እያያችሁ እያመጣጠናችሁ ካልሰጣችሁት ሰጡኝ በቃ እኔ የምበላው አይስክሬም ነው ኬክ ነው ምናምን ሲል ሁሌ ኬክ ልታደርጉት ኬክ አስመስላችሁ ችግር ውስጥ ትከቱታላችሁ። ስለዚህ መከልከል አለባችሁ። ለምን? የልጁ ህይወት በእናንተ እጅ ነው። አንዳንድ ሰዎችን እዚህ ሀገር ላይ ሳይ ልጆቹ ከመጠን በላይ ወፍረው ከእድሜያቸው በላይ ምን ብለው ወፍረው ታያቸዋል። ከመጠን በላይ ይሄ ሰውነታቸው ተንጠልጥሎ ምናምን በዚህም በዛም ታያላችሁ ከእድሜያቸው ውጭ። እና የሚያሳዝኑኝ እኔ ወላጆቹ ናቸው ያበሳጩ። ልጆቹ ያሳዝኑኝ። ስጡኝ ያሏቸውን ሁሉ ሲሰጧቸው ልጆቹ ያገኙትን ፈተው ችግር ውስጥ ነው። ልጅ ታውቃላችሁ ያገኘውን ሁሉ ወደ አፉ ነው። ሲበስል ግን ይሄ ነገር ሲበዛ ጎጂ ነው ማለት ይጀምራል ራሱ። ያን ሰዓት እስከሚደርስ ድረስ ግን የእሱ ወሳኞች ማን ናቸው? ወላጆቹ ናቸው። እስኪበስል ድረስ። ስለዚህ ከእግዚአብሔር የሆነውን የመለየት አቅማቸው ያላቸው ሰዎች ናቸው የበሰሉ ሰዎች። ሌላኛ የበሰሉ ሰዎች መታወቂያ ጠቃሚውን ነገር የመለየት አቅም አላቸው። የእግዚአብሔር የሆነውን ነገር መለየት አንዱ ሲሆን ሌላው ጠቃሚ ነገር መለየት ይችላሉ። ሕፃናት ጠቃሚና ጎጂውን ነገር መለየት አይችሉም። ለዚህ ነው ወላጅ አሳዳጊ ክትትል ጥበቃ የሚያስፈልጋቸው። ሐዋርያው ጳውሎስ ሁሉ ተፈቅዶልኛል አንደኛ ቆሮንቶስ 6:12 ሁሉ ግን አይጠቅመኝም፣ ሁሉ ተፈቅዶልኛል በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም የሚጠቅመውን ያውቅ። ሐዋርያው በ10ኛው ምዕራፍ ላይ ቁጥር 23 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚያንስ አይደለም። ዛሬ በቤተ ክርስቲያን ውስጥ ያለን ስንቶቻችንን የሚጠቅመንና የማይጠቅመንን መለየት የምንችለው? ዛሬ በኑሯችን ብቻ ሳይሆን በመንፈሳዊ ስብሰባዎቻችን እንኳን ሁሉን ለማነጽ እንድናደርገው ስንመከር ስለማነጹና ስላለማነጹ ደንታ ቢስ ሆነን የራሳችንን ስሜትና ፍላጎት ብቻ የምናስተናግድ ስንቶች እንሆን?
እኔ ምን አገባኝ ስለሌላው ማለት ነው። ጳውሎስ ግን እንደሱ አላለ። ስጋ መብላት ለእኔ የሚጠቅመኝ ቢሆንም እንኳን ለወንድሜ ለመጠንቀቅ ስል ይቅር። ጠቃሚውን የሚለይ አቅም ያላቸው የመጨረሻው ለሚበልጠው ነገር ቅድሚያ የሚሰጡ ናቸው። የበሰሉ ሰዎች ለምን ቅድሚያ ይሰጣሉ? ለሚበልጠው ነገር። አንደኛ ቆሮንቶስ 13 ቁጥር 13 ላይ እንዲህ ይላል። ስለ ስጦታዎች ይናገርና የሚበልጠው መንገድ አሳያችኋለሁ ይልና ጳውሎስ ስለሚበልጠው ነገር ስለ ፍቅር ይናገራል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ምንድን ነው? ፍቅር ነው። ፍቅር ለሌላው ስጦታዎች ሁሉ በምድር ላይ ቤተክርስቲያንን ለማነጽ፣ ለመገንባት፣ ወንጌል ለማሰራጨት ተሰጥተዋል። ከነዛ ሁሉ ግን የሚበልጠው ምንድን ነው? ፍቅር። የበሰሉ ሰዎች ለፍቅር ትኩረት ይሰጣሉ፣ ጉዳይ ይሰጣሉ፣ ጉዳያቸው ያደርጉታል፣ የሚበልጠውን ነገር ያስቀድማሉ። የበሰሉ ሰዎች በአእምሯቸው ሕፃናት ባለመሆናቸው ለሚበልጠው ነገር ቅድሚያ ስፍራ የሚሰጡ ናቸው። የቆሮንቶስ ክርስቲያኖች ሕፃናት ስለነበሩና ስላልበሰሉ የሚበልጠውና የሚሻለውን አስቀድመው ከመፈለግ ይልቅ ጊዜያዊንና ዘላቂ ያልሆነው ነገር በብርቱ ሲፈልጉት ይታዩ ነበር። በብርቱ ይላል። በብርቱ የሚፈልጉት ነገር አላቸው። ምንድን ነው በብርቱ የምንፈልገው? መፈለጋቸው ክፋት ባይኖርም አንድ ግን የረሱት ነገር ነበር። ስጦታው በሽ ነው። ጌታ ስላዳናቸው የቆሮንቶስ ቤተክርስቲያን ከተፈጠረችበት ከተወለደችበት ጀምሮ የመንፈስ ቅዱስ ስጦታዎች በቤተክርስቲያን ውስጥ ነበሩ። አማኞቹ በዚህ ስጦታ ተባርከው ነበር በውስጥ ያለ። ሌሎቹም ያንን ይፈልጋሉ፣ ስጦታውን ያሳድዳሉ። ስለ ስጦታው ነው ውይይታቸው፣ ወሬያቸው፣ ንግግራቸው ሁሉ እሱ ነበረ። አንድ ትልቅ ነገር ግን ረስተው ነበረ። እግዚአብሔር ልጁን ኢየሱስ ክርስቶስን የላከበትን ትልቁን ዓላማ ረስተው ነበር። እሱም ምንድን ነው? ፍቅር። ሰው ሲበስል ለቀዳሚው ነገር ለሚበልጠው ነገር ቅድሚያ ይሰጣል። ዛሬ አገልግሎት ይቀድማል ወይስ ፍቅር? እርስ በርስ መዋደዳችን ይቀድማል ወይስ እዚህ ስፍራ ላይ ታምር ማድረጋችን? የትኛው? ፍቅር። ክፍፍላቸው፣ ጦርነታቸው ምን መጥፋት ነበር? አንዱ መንፈሳዊ ስጦታዎችና አጠቃቀማቸውን አለማወቅ፣ የእውቀት ማነስ የፈጠረው ችግር ነበር። ሌላ ጊዜ ደግሞ የፍቅር ማጣት ነበር። ስለ ፍቅር ትኩረት አልነበራቸውም። ማደግ የፈለግክ እንደሆነ ትኩረት ስጥ፣ ይህን አስብ። የበሰለ ሰው የሚበልጠው የትኛው እንደሚሻል ያውቃል። አገልግሎቴ ደም እስከ መፋሰስ ድረስ አስጠብቃለሁ የምንልበት ጦርነት የምናደርግበት አይደለም። አገልግሎት ስለ ዳንን የተሰጠ አይደል? መንግስተ ሰማያት በአገልግሎት ትገባላችሁ ተብሏል። አገልግሎታችንን ማክበር፣ ለአገልግሎታችን ስፍራ መስጠት፣ በታማኝነት የተሰጠንን ተልእኮ መወጣት በጎ ነገር ነው፣ ክፋት የለውም። ነገር ግን በአገልግሎት ስም ጦርነት ውስጥ ብንገባ እሱ ማንን ያስደስታል? እግዚአብሔርን አያስደስታል። እሱ መደሰቱን አለመደሰቱን ምን ይቻላል? እሱ ሁሌ የጥፋት ልጅ ነው። ታዲያና እንደሱ የሚያስደስት ከሆነ ታዲያ እሱን ለማስደሰት ነው እንደ የተነሳ ነው። እኛ
አልፎ አልፎ ግን የባህሪ የተለያየ ያስተዳደግ የሕፃንነት ችግር ኖሮ እሱን ያስደስታል ብለን ባናስብም ግን ባህሪያችን ይገለጥና ለእግዚአብሔር ደስ የማያሰኝ ጤናማ ያልሆነ ህብረት የማይጠብቅ የእርስ በእርስ ግንኙነት የማይጠብቅ ችግር ስንፈጥር ልንገኝ እንችል ይሆናል። የመጀመሪያው ነገር አገልግሎት ምንጩ እርስ በርስ መዋደድ፣ በፍቅር መመላለስ። ፍቅር ከሌለ ምንም አይጠቅም አይደል የሚለው ጳውሎስ እንደ መላእክት ልሳን ብናገር ይላል። መጽሐፍ ቅዱስ በልሳን ከመጸለይ አትከልከሉ ይላል። የልሳን ስጦታ ያላችሁ ሰዎች መጸለይ ትችላላችሁ። ኮፒ አድርጋችሁ ግን አይደል። ኮፒ የበዛበት ጊዜ መጽሐፍ ቅዱስ በልሳን እንድንጸልይ ያበረታታል። በልሳን የሚናገር ለእግዚአብሔር ይናገራል። ተናጋሪውም አያውቀውም፣ ሰሚው እግዚአብሔር ብቻ ነው። ታዲያ ሰሚው እግዚአብሔር ብቻ ከሆነ ትርጉም ከሌለው ለራሳችን እንጸልይ ይላል ጳውሎስ በ14ኛው ቅድም እናንተ እጅ ያለው መጽሐፍ ቅዱስ ላይ 14ኛው ምዕራፍ ላይ ያለው ክፍል ላይ ለራሱ ይጸልይ ይላል። ስለዚህ እዚህ መድረክ ላይ ሆኜ በልሳን መጸለይ እችላለሁ። ለራሴ ወደ ጉባኤው ካረኩት ትርጉም ይሻል። ትርጉም ከሌለው ረብሻ ነው። ዋሽንት ዝም ብሎ ይነፋል ወይ? ዋሽንት የሚችልና የማይችል ሰው አቁማችሁ ቢነፋ ዋሽንት ወይም ከበሮ መምታት የሚችልና ማይችል ሰው ከበሮ ብትሰጧቸው የትኛው ነው ከበሮ ለእንቅስቃሴ የሚያነሳሳው? የሚችለው ነው አይደል? ያኛውስ ጆሮ ነው የሚያስይዘው። ኧረ ጆሮአችን ኧረ አትረብሸን ምናምን ነው የሚያሰኘው። ምክንያቱም ዋሽንቱ ሲጮህ ያለ ችሎታ ስለሆነ ጆሮአችንን ይረብሻል፣ አካባቢውን ይረብሻል ሲል ጳውሎስ ነው ያለው። እኔ አይደለም ከኪሴ አውጥቻለሁ፣ ጳውሎስ ነው። ስለዚህ በእርጋታ ይሁን። አትጸልዩ አልተባለም። ግድ መጸለይ ማለት ማበድ ነው እንዴ? ማለት ነው አይደለም። እኔ እንደሱ አልገባኝም። እንደዚህ በድፍረት የሚያስተምሩ ሰዎች ስለጠፉ ለሚያስተምሩት እግዚአብሔር ጸጋን ያብዛላቸው። ስለጠፉ በዚህ ምክንያት ሁሉ ነገር ልክ መስሏል። ልክ ያልሆኑ ግን ብዙ ስንለማመዳቸው ልክ ይመስሉናል። ኮፒያ ይሁን የተሰጠን ይሁን የተሰጠን ከሆነ ደግሞ ማን ይከለክለናል? ስንጸልይ ግን ለራሳችን። ጸሎቱን ሰሚ ማን ነው? መንፈስ ቅዱስ በውስጣችን ሲቃትት እሱ ነው። አለበለዚያ ትርጉም ከሌለው የማያምነው በአንተ መካከል የተገኘው የማያምነው ሰው ትምህርት ያገኛል ወይ ይታነጻል ወይ ሲል ይገባዋል ወይ ሲል ይገባዋል። ንገሩኝ ባንድ ላይ ይገባው። እንኳን እሱ ጸላዩም አይገባው። በመንፈስ ለእግዚአብሔር ስለሚነግር ሰሚው እግዚአብሔር ስለሆነ ብቻ። ክብር ለኢየሱስ ይሁን። እንዲህ አይነቱን ትምህርት በደንብ ለመማር ከፈለጋችሁ ማለዳ ላይ የምናስተምረው ትምህርት ላይ ስለ መንፈስ ቅዱስና የተለያዩ ርዕሶች መማር ትችላላችሁ በስፋት። ግን የበሰለ ሰው ጳውሎስ እንደ በመላእክት ልሳን ቋንቋ ብናገር ፍቅር ከሌለኝ ምንም ፍቅር እውቀት ያስታብያል። ፍቅር ግን ምን ያደርጋል? ፍቅር ሌላው የሚታነጽበትን መንገድ ይፈልጋል። ጌታ በነገር ሁሉ ማስተዋል ይስጣል። የበሰለ ሰው የሚበልጠውን ነገር ይፈልጋል፣ ለሚበልጠው ቅድሚያ ይሰጣል። የሚበልጠው ነገር እንዳይጠፋበት አብልጦ ይጠነቀቃል። ለእርስ በርስ ግንኙነት፣ ለወዳጅነት፣ ዓላማን ለመፈጸም ባለን ጉዞ ውስጥ እርስ በርስ መዋደድ ከምንም ይበልጣል። ከመስበክ፣ ከመዘመር፣ ከማስጣት፣ ከማስተዳደር፣ ከመምራት፣ ከማስተማር፣ ከልዩ ልዩ አገልግሎቶች ሁሉ ታምር ከማድረግ ከነዚህ ሁሉ ይበልጣል። አሜን። ማን ነው የሚለው? መጽሐፍ። ለዛ አገልግሎት አይደለም ኢየሱስ ከሰማይ የወረደው። ኢየሱስ ከሰማይ የወረደው ለምንድን ነው? የሰው ልጆችን ስለወደደ። ያ አገልግሎት የተሰጠንማ ወደ ሰማይ ስለወጣ። አሜን።
ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። ወደ ሰማይ የወጣው ግን ይላል ምርኮን ማረከ፣ ለሰው ልጆች ምን ሰጠ? ስጦታን ሰጠ። ኢየሱስ የወረደው ፍቅርን ሊያካፍለን፣ የእግዚአብሔርን በጎ ምሕረትና ቸርነት ሊያካፍለን፣ የወጣው ደግሞ እኔና እናንተ እሱ ባለበት መሆን እንድንችል፣ ወደዛ ማድረስ የሚችል አገልግሎት እንዲኖረን፣ ሰማያዊ ብርሃን ለውጭው ለጠፋው ዓለም እንዲበራ፣ እኛም በመንፈሳዊ ሕይወታችን እንድናድግ ወደ ላይ የወጣው ምርኮን ማርኮ ስጦታን ለቤተ ክርስቲያን አፈሰሰ። ክብር ለኢየሱስ። ያልተለወጠ ያላደገ አስተሳሰባችን የሕፃንነት ምልክት እንደሆነ አውቀን ማደጋችን መብሰላችን የእግዚአብሔር ፈቃድ እንደሆነ ተረድተን የዕድገት መሠረት ለሆነው አስተሳሰባችን ትኩረት በመስጠት በአስተሳሰባችን እንለወጥ። ምንድን ያለው? ለአስተሳሰባችን ትኩረት እንስጥ። አስተሳሰባችን የለውጣችን ምንድነው? መሠረት ነው። ጌታ ስላስተማረን አመሰግነዋለን። እንጸልይ። Yeah.